ስሜ የሆሰን መሐመድ ይባላል። እድሜ 15 ነው። የትውልድ ስፍራዬ ደግሞ ሆሳና ነው። አሁን የምኖረው አዳማ ወንጂ ነው። የልጅነት ጊዜ ምን ይመስላል? አሁንም ልጅ ነኝ፣ ግን የልጅነት ጊዜን ያሳለፍኩት ከልጆች ጋር ኳስ እየተጫወትኩ ነበር። እስቲ ግለጭልኝ የልጅነት ጊዜ እንዴት እንዳሳለፍኩ። የልጅነት ጊዜው ያው እንደ ማንኛውም ሰው ነው። ቢሆንም ያው ትንሽም የሆነ ፈጠን ፈጠን ይላል እና በቃ ብዙ ነገር በራሱ መጣር ይፈልጋል። ሌላው ከፎቶ ጋር እንዴት ተገናኛችሁ? እኔ ፎቶ አነሳለሁ ዝም ብዬ፣ ግን በደንብ የወጣልኝ ፎቶ ጥሩ ፎቶ የተባለው አያቴና እህቴ አንድ ላይ እየተጫወቱ ነበር እና ያን ያነሷቸው ፎቶ ምርጥ ነበር። ደስ ብሏቸው ነበር በዛን ሰዓት። ያው እንደዛ ነበር ከፎቶ ጋር ያለኝ እንትን፣ ከዛ ነበር የምጀምረው። ወደ ፎቶ ጥበብ እንድትመጣ ያበረታ ማን ነው? እኔ ኢንስፓየር ማድረገኝ አዚዝ ነው። አዚዝ በጣም ይመቸኛል፣ የሚያነሳቸው ፎቶዎች ደስ ይላሉ። እሱ ነበረ ኢንስፓየር የሚያደርገኝ ለፎቶ ጥበብ እንድመጣ። አያቴ ብዙ ጊዜ ይነግረኛል ታሪኮችን፣ እንደዚህ እንደዚህ ብሎ ምናምን ይነግረኛል። ያ ነው እንትን ስለ ሀገር በደንብ እንትን እንዳደርግ ያነሳሳኝ። ሁል ጊዜ ነው የምናወራው እና ሀገር ማለት እናት ነች እለዋለሁ። እናት ማለት ሀገር ነች፣ ሀገር ሲኖር ነው የምትኖረው በሚል ብዙ ጊዜ እናወራለን በዚህ ዙሪያ ማለት ነው። ተፈጥሮን በካሜራ ለማስቀረት ዝግጁ ነህ? አዎ ዝግጁ ነኝ። በካሜራ ለማስቀረት የምችለውን ያህል የማውቀውን ያህል በካሜራ ለማስቀረት ዝግጁ ነኝ። ለሌላ ለትውልድ ለማስተላለፍም ትፈልጋለህ? ያንን ካሜራ ላይ አድርጎ ማለት ነው፣ በካሜራ ቀርጾ ለሌላ የሚቀጥለው ትውልድ ወይ ደግሞ ለእህቱ ወይ ለወንድሙ ያንን ነገር እያስረዳ ማስቀመጡ ግዴታ ነው። መጀመሪያ ላይ ተደናግጣ ነበር። እንዴት እንደዚህ ታስባለህ አንተ? እንደዚህ የማድረጉ አቅም የለህም አችልም ምናምን ብላኝ ነበረ። ግን ያው ነገርኳት ያለውን ነገር፣ ያነሳሁትንም ፎቶ አሳየኋት። ከዛ በኋላ እስቲ እሺ ሞክራለችኝ። ያው እንደዛ ነው። አዎ መጀመሪያ ጊዜ ሲነግረኝ አንተ ተማሪ ነህ፣ ትንሽ ልጅ ነህ፣ ገና ነው ሀሳብህ፣ ትክክል ነው፣ ከዚህም በፊትም ታስቸግራለህ፣ ትንሽ ሆኖ እንደ ትልቅ ነው የሚያስበው እና ቆይ አንተ ተረጋጋ፣ ትልልቆቹን ሲያይ በቃ እንደነሱ መሆን እፈልጋለሁ ነው የሚለው። በቃ እንደነሱ ነው መሆነው ብሎ በቃ እሱ እድሜውን እናንተ ነው አይደለም የሚያየው፣ በቃ እንደነሱ ሆናለሁ ነው የሚለው ማለት ነው። እና አንተ ትንሽ ልጅ ነህ፣ ስለዚህ አርፈ ቁጭ በል፣ አርፈ ትምህርትን አጥና ስለው፣ ምን ማለት ነው እንደሱማ እያልሽ ሞራሌን አትግደኝ፣ ጎን ለጎን ነው ማስኬደው፣ ትምህርቱንም ይህንንም ጎን ለጎን አስኬዳለሁ፣ ሞክራለሁ ሲለኝ ነው እኔም ወደዚህ ተከትዮ የመጣሁት ማለት ነው። እና እንዲህ እንደሆነ ራሱ እኔ አላቅም እውነት ለመናገር ማለት ነው። እና ስራ ልገባ ነበር አመጣጤ፣ ትንንሾቹም ስለሆኑ አጋጣሚ እንኳን መንገድ ላይ የሆነ ነገር ታክሲ ምንም እንትን ይላቸዋል በሚል ነው ተከትያቸው የመጣሁት። እና አሁን ሳይ በጣም ገርሞኛል። ሌላው ከዚህ ውድድር ምን ትጠብቃለህ? እኔ ከዚህ ውድድር ሽልማቱን እንኳን ባላገኝ ትልቅ የሆነ ትምህርት አለ። ከዛ ከማነሳቸው ፎቶዎች ውስጥ የሆነ እውቀት ማገኘው ነገር አለ፣ የሆነ ልምድ አለ። እሱን ነው እኔ በደንብ የምፈልገው። ይገኛል ሽልማቱ፣ ግን አሁን ችግር ባገኘውም እኔ ደስ ይለኛል። ሞራሉ በቃ ለሁለተኛ ጊዜ ቢያንስ የአሁኑም ባይሳካም ለሁለተኛው ጊዜ ያነሳሰዋል ይህን ነገር በይበልጥ። በፊትም የተነሳሳን አሁን ደግሞ በይበልጥ ይነሳሳል ብዬ አስባለሁ። እሺ የረብሳ እስቲ ከስምህን ጀምር። ምን ማለት ነው የሮሰን ማለት? የዛን ሰዓት ወይም የዛን ጊዜ ማለት ነው። የዛን ጊዜ ማለት። እሺ አሁን ወደ ፎቶ እንምጣና ትንሽ አብራራለን። በዛን ጊዜ ያነሳኸውን አብራራለን እስቲ። እኔ ለመግለጽ የፈለኩት እዚህ ጋር አንድ ሰውዬ ችግኙን እንደ መርገጥ ብሎት ነበር እና ችግኙን ብለር አድርጌዋለሁ። ብለር አድርጌ ከተማውን ፎከስ ያደረኩት በግማሽ ደግሞ ኮንስትራክሽን እንትን የሆነ አስገብቻለሁ። ለመግለጽ የፈለኩት ብለር ያደረኩት ችግኙን ችግኙ እየሞተ እንደሆነ ህይወቱ እንትን እየሆነ እየቀነሰ እንደሚመጣ ለመግለጽ ፈልጌ ነው። ፎከስ ያደረኩት ከተማ ደግሞ ችግኙ እዚህ ጋር እንትን በሆነ ቁጥር በተረገጠ እንክብካቤ ባልተደረገበት ጊዜ ያኛው ከተማ ነው እንግዲህ እየተገነባ ያለው ማለት ነው። እነዚያ ችግኞች እዚህ ጋር ተቆርጠው
እንትን ሆኖ እንክብካቤ ሳይደረግላቸው እንትን ሆኖ ችግኞች እዛ ጋር ደግሞ ከተማ ተገንብቶባቸዋል። ካረንጓዴው ይልቅ የሲሚንቶ የኮንክሪት ፎቅ ኦር ጃንግል ይበዛል ማለት ነው። እሱን ለመግለጽ ፈልጋ ነው መሰለኝ። ኦኬ ጥሩ ነው። ያው ልክ አሁንም እኔ ከስምህ ልጀምርና በምን ቋንቋ ነው? በኦሮምኛ ነው። ታንክ ዩ። ልክ አሁን የተናገርከውን ነገር ልክ ገልጸኸዋል በደንብ። ድርሰትህን ልትናገር የፈለግከውን ነገር በጫማው በአትክልቱና በፎቆቹ የተጠቀምካቸው አሉ፣ ግን ፎቶግራፊካሊ ደግሞ እንደ ኮምፖዚሽን ልትመርጣቸው የቻልካቸው ዶሚናንት፣ ሰብ ዶሚናንት እና ሳብኦርዲኔት ህጎቹን ተከትለ የሰራቸው ነገሮች እንዳሉ ሆኖ በጣም ቆንጆ ነው። ጥሩ ነው፣ በርታ። እንግዲህ በፎቶ አስፔክት ኮምፖዚሽኑ ጥሩ ነው። ትንሽ እንደው የችግኟም ስሯ ከስር ቢገባ ጥሩ ነበረ። ሆኖም ግን ሀሳቡ በጣም ቆንጆ ነው። አንድ ላይ ኮንክሪቱ መሰረቱ ሲጣል የዛፏን የችግኟንም መሰረት አንድ ላይ እንዲያድግ አካባቢውን እንዲያሳምር የተደረገበት ሀሳብ ነው። ሀሳቡ ለእኔ ቆንጆ ነው። እኔም ከአንቶኒዮ ጋር እስማማለሁ። ግን ልክ እሱ እንዳለው ግራውንድ ያደረገው ቤዝመንቱ አለመታየቱ ትንሽ ቅር ይላል። ሁለተኛ ደግሞ ዛፏ ገና ኮንክሪቱ ሲጀመር ቢሆን ኖሮ ያ ቤት ሲጀመር ቢሆን አሪፍ ነው። የወደድኩት ደግሞ የቀለም ኮምፖዚሽኑ፣ የቀለም ድርሰቱ፣ የአረንጓዴዎቹ የልብሱ ላይ ያለው የሃይላንዷ ላይ ያለችው እና ጓንቱ ላይ ያለው አረንጓዴው ደግሞ ከነዛ ጋር አንድ ላይ ጫማው ላይ ያለው የሊሚትድ የሆነ የተወሰነ የከለር ኮምፖዚሽኑ ወድጀዋለሁ። የመስመር ድርሰቱም በጣም ቆንጆ ነው፣ የተሳካ ነው። በርታ፣ አሪፍ ነው። ካሌብ እባላለሁ። በዋልታ ቴሌቪዥን የተዘጋጀው የግሪን አዋርድ ላይ ለመወዳደር ነው የመጣሁት። ከልጅነቴ ጀምሮ ለፎቶ ኤዲቲንግ እንዲሁም ለካሜራ ኤክስፖዠሩ ነበረኝና ፎቶ ኤዲት በማድረግ ግራፊክ ዲዛይን ስራዎችን በመስራት ነው የልጅነት ጊዜ ማሳልፍ የነበረው። እንደ ማንኛውም የአርባ ምንጭ ልጅ ደግሞ ኳስ ወድ ነበረ። እግር ኳስ የተጫወትኩ ነው ያደግኩት። ስለዚህ የተለያዩ ኢቨንቶችን በማንሳት ቸርች አካባቢ እንዲሁም ቤት አካባቢ ያሉ የተለያዩ ኢቨንቶችን በማንሳት ነው ወደ ካሜራ ፎቶ ወደ ማንሳት የገባሁት። የመጀመሪያ የፎቶ ስራ በካሜራ ያገኘው ምን ያነሳው ምን ነበረ ይላል። ኤግዛክትሊ ለመጀመሪያ ጊዜ በካሜራ ያነሳሁትን ፎቶ ባላስታውስም፣ ግን ቅድም እንዳልኩት የፎቶ ኤዲቲንግ ኢንትረስትድ ስለነበርኩኝ ፎቶ ማኒፕሌት ማድረግ ወድ ነበርና ሲቪሊንጎቼን እያነሳውኝ እነሱ ማኒፕሌት አድረግ ነበረ። እሱን ነው ማስታውሰው። ሌላው ጥያቄ ወደ ፎቶ ጥበብ እንድትመጣ ያበረታህ ማን ነው ይላል። እንግዲህ ከልጅነቴ ጀምሮ የዲጂታል ካሜራ ኤክስፖዠሩ ነበረኝ፣ አክሰሱ ነበረኝ ቤት አካባቢ እና ለዲዛይን ስራዎችም ለግራፊክ ዲዛይን ስራዎችም ለፎቶ ኤዲቲንግም ወላጆቼ አይ ቲንክ አክሰሱን አቅርበውልኝ ነበረ እና በዛ መንገድ ነው ወደ ብዙ ነገር የመጣሁት። ተፈጥሮን መጠበቅና መንከባከብ ጋድ ጊቨን ሬስፖንሲቢሊቲ ነው ብዬ አምናለሁ እና አርባ ምንጭ ከተማ ደግሞ የቱሪስት ከተማ የሆነች የተፈጥሮ መስህብ ያለባት ከተማ ተወልዶ እንዳደገ ሰው ከተፈጥሮ ጋር ልዩ ቁርኝት አለኝ ብዬ አምናለሁ እና ተፈጥሮን መንከባከብ በካሜራ ማስቀረት የሚለው ከልጅነቴ ጀምሮ ኢንትረስትድ የሆንኩበት ነገር ነው። ከዚህ ውድድር ምን ትጠብቃለህ ይላል። ማሸነፍ ነው የምጠብቀው። እሺ፣ ተሻጋሪ ትውልድ አሻራን ለማኖር ዝግጁ ነህ ወይ ለሚለው፣ አዎ ዝግጁ ነኝ። በካሜራ እንግዲህ የተለያዩ የተፈጥሮ ገጽታዎችን ለማንሳት ነው
በዚህም ውድድር የተገኘሁት ያው ዝግጁ ነኝ። በፎቶ ለመግለጽ የሞከርኩት በአረንጓዴ የተከበበን ከተማ ነው ለመግለጽ የሞከርኩት እና ብዙ ጊዜ ከተሞች አካባቢ የአረንጓዴ ነገር የተለመደ አይደለም እና እሱን ኔቸር ኢምብሬስ ያደረገው ኔቸር ቢልዲንግ ነው ለመግለጽ ያሰብኩት። ከኮምፖዚሽን አንጻር የንግድ ባንክን ህንጻ እንደ ዋነኛ ሳብጀክት በመውሰድ ትንሽ ሌፍት ሰርድ ኦፍ ዘ ፍሬም ላይ ቪዥዋል ኢንትረስት ለመፍጠር ወደዛ ጠጋ አድርጌ ሌሎች ቢልዲንጎች ስፔስ በመስጠት እና አት ዘ ሴም ታይም ግሪነሪውንም ለማስገባት ሞክሬያለሁ። ጥሩ ነው ካሌብ፣ ከአርባ ምንጭ መጥተህ ምን ያህል አረንጓዴ እንደሆነች አርባ ምንጭ እናውቃለን እና አርባ ምንጭና አዲስ አበባን አወዳድረህ ለመስራት ፋሲኔትድ የሆንከው የጓጓኸው ከፎቆቹ ጋር ለእኔ እንትን ያለው ይሄ አብዛኛውን ጊዜ እኛ እንደ አዲስ አበባ ወይም እንደ ጋዜጣ ላይ የተለያዩ ፎቶዎች ላይ የምታየው ፎቶ ነው። ይሄ ብዙ ጊዜ የተለየ ዩኒክ የሆነ አርቲስቲካል የሆነ ኮምፖዚሽን አላየውበትም፣ ግን እውቀቱ የችሎታው በደንብ አለ። ጊዜ ስላላገኘ ይሆናል ወይም ደግሞ ከአርባ ምንጭ ስለመጣ አርባ ምንጭና አዲስ አበባን ለማወዳደር የሞክርክበት ይሆናል ብዬ አስባለሁ። እና አረንጓዴውና ፎቆችን ያወዳደርከው ሪትሙ ኮምፖዚሽን ምንም አሪፍ ነው፣ በጣም ቆንጆ ነው የሰራው፣ ግን አዲስ ነገር አላየሁበትም። የተለየ ነገር ስላላየሁበት እሱ ነው ትንሽ ቅር ያለኝ እንጂ በጣም ጥሩ ነው። እንደዚሁ እኔም ከአንተ ጋር እስማማለሁኝ። ቴክኒካል አርቲስቲካል ፍሬሚንግ ላይ በጣም ቆንጆ ነው። ዌል ባላንስድ የሆነ ፎቶ ነው። ሩል ኦፍ ሰርድን በደንብ ተጠቅመኸዋል። ምንድን ነው አይ ቲንክ ለማሳየት የፈለግከው እዚህ ጋ እነዛን የኮንክሪት ጃንግሎች ፎቆቹን በአንተ ባደግክበት አካባቢ ኢምብሬስድ ቅድም እንዳልከው ዙሪያውን ጫካ ዛፍ መኖሩ ባላንስ ያደርጋል እንዲያደርግ አድርገህ ነው ያሳየኸው። ዊች ኢዝ ናይስ ለእኔ ተስማምቶኛል። እሺ፣ ስሜ በረከት በርታ እባላለሁ። ከፎቶ ጋር እንዴት ተገናኘ ነው ጥያቄው? ያ ከፎቶ ጋር ቤተክርስቲያን ውስጥ ነው የተገናኘ ነው። አጋጣሚ ነው፣ እዛ ሞካከር ነበረ። ከዛ አጋጣሚ ነው የሚሰራው ልጅ ወጣ፣ እዛ እድሉ ተሰጠለኛ። ያኔ ያው አነሳን፣ ተሰደብን ባነሳን ፎቶ። ሁለተኛ ያው አንዴ ማድረግ አልነበረብም፣ እንደዚህ ማንሳት አልነበረብም ምናምን ተብለን ብዙ እንትን ተብለናል። ከዛ ግን ያው ያኛው እንደዛ መባላችን ያው ይበልጥ እልህ ውስጥ ገብቶኝ፣ በቀጣዩ ግን የተሻለ ስራ ሰርቼ እዛው ተቀጥሬ መስራት ጀመርኩኝ፣ ቤተ ክርስቲያን ውስጥ ማለት ነው። በመጀመሪያ ስራ ጥሩ አልነበረም፣ ያው የተሰደብንበት ስራ ነበረ። ከዛ ግን አሻሽለነዋል። ዳንኤል ይባላል። ያው እዛ ቸርች ውስጥ አገኘንና ተማሩ ብትማሩ ምናምን ብሎ እሱ እንደ ሀሳብ አቀረበልን። ዳ የተወሰኑ ነገሮችን አሳየን። ከዛ እኛም የተለያዩ ትምህርት ቤቶች ገብተን ምናምን ቀጠልን። በዛ አጋጣሚ ነው የጀመርነው። ስለ ተፈጥሮ ምን ታስባለህ? ቀጣይኛ ጥያቄ ያው ተፈጥሮ ያው የእግዚአብሔር የእጅ ስራ ነው ብዬ ነው የማስበው። ምክንያቱም ምድርም ባዶ ነበረች ነው የሚለው እና ያው ባዶ በሆነ ነገር ላይ የእግዚአብሔር ድንቅ የእጁ ስራ ነው ብዬ ነው የማስበው። የተፈጥሮ ያው በተፈጥሮ ውስጥ እኛም አለ፣ ተፈጥሮ የእግዚአብሔር የእጅ ስራ ብዬ ነው የማስበው። ተፈጥሮ በካሜራ ለማስቀረት ዝግጁ ነህ የሚለው ያው ይህም ውድድር እንደዚህ ስትነግረን ያው ተፈጥሮ ላይ ትኩረት አድርገን የተሻለ በቃ የሚቀር ነገር ያው አንድ አንስተን ውድድር ላይ ብቻ ሳይሆን ጥሩ ነገር ለመስራት ለዛ ተዘጋጅቼ ነው ወደዚህ የመጣሁት። ከዚህ ውድድር ምን ትጠብቃለህ? አሸንፈን ካሜራውን ይዘን ወደ ተፈጥሮ እናነሳበታለን። የትውልድ
አሻራን ለማኖር ዝግጁ ነው ወይ ትውልድ አሻራው? አው ዝግጁ ነው ወይ ተሻለ አሻራን ያው አሳርፈን የመጨስ ቀጣይ ከሆነ ጊዜ በኋላ የነድላላ እናገኙ እንችላለን። ያው አሁን ያለን ጊዜ በዚህ አጋጣሚ ጥሩ ነው ነው ብለን እናስበውና አሻራ ለማስቀመጥ ያው ዝግጁ ነው። አይ አሪፍ ነው ጥያቄዎቹ። ያው ከዚህ በፊት እንደዚህ እኛ ከካሜራ ጀርባ እንጂ ፊት ሆነን እንዴ እንደሚያስጨንቅ አላቅም ነበር። እሱ ነው ትንሽ ሌላ በቃ አሪፍ ነው። በቃ ከዚህ በፊት ተጠይቀናቸው ማናቃቸው ጥያቄ ነው እኔም አስቤ ማላቀው ጥያቄ ነው። አሪፍ ነው። ፎቶ ላይ ለማሳየት ያሰብኩትኝ ድርቀት ልምላሜና የከተማ እድገትን ነው ለማሳየት ሞከርኩትኝ። እንደምታዩት አጠገቡ ጋር ያለው ትንሽ ዛፍ አለ፣ ትልቅ ዛፍ። እሱ ላይ ምንም አይነት ቅጠል የለውም፣ የደረቀ ነው። እና አጠገቡ በዛኛው ሳይድ ደግሞ አንዳንድ አረንጓዴ ነገሮች አሉ፣ ዘንባባው ምናምን። እና ብዙ ጊዜ የአንድ ከተማ እድገት የሚለካው በእንትን ነው፣ በህንፃዎች ነው ምናምን የሚል ነው። ግን መሆን ያለበት ኖርማል እነዚህ እንትኖች እጽዋቶች እየተጎዱ ነው፣ ከተማ ባደገ ቁጥር ያም እዛ አካባቢ የመኪና ጭስ አለ፣ ብዙ ነገሮች አሉ። እና ያንን ነው ለማሳየት የሞከርኩት። ኦኬ። በተወሰነ የተጨናነቅ ይመስለኛል ይሄን አካባቢ በአጠቃላይ ፍሬም ለማድረግ በቂ ዋይድ አንግል አልነበረህም እና የታችኛው ፓርት ሞር ሊናገር የሚችለውን ፓርት ተቆርጦብሃል። ግን ሀሳቡ ገብቶኛል። ጥሩ ነው አድርገህ ባለው ሁኔታ ኮምፖዝ ያደረከው የልምላሜውም የዚህ የደረቀው እንጨት። እኔ በዛ በኩል ብዙ ጊዜ አልፍ ያለሁኝ ግን ይሄንን ልብም አላልኩት። ጥሩ ነው፣ ጥሩ አይን አለህ ማለት ነው። በተረፈ ላይቲንጉም ከሞላ ጎደል ቆንጆ ነው። ቴንክ ዩ። እኔም በጣም ጥሩ ነው። ትንሽ አሁን ስትረስ ቅድም ተናገረ ነበር፣ የታችኛው ሎወር ፓርቱ በጣም ትንሽ ጭንቀት አለበት። ግን የምወዳት የወደድኳት ምልክት ነበረች። ያቺ ምልክት ትንሽ ከፍ ብላ እንደ ሲምቦል ብትሆን የተከለከለ የምትለዋ ምንድን የተከለከለው እንደ ፖቲክ እንደ ሂንት ሊሰጠን የሚችል ከለር ራሱ ኮምባይን ሆኖ ከለር እንደ የገባው ከለር የምልክቷ ነበረች፣ የትራፊክ ምልክቷ። እሷን ምልክት ትንሽ ጎላ ብላ የምትወጣበት መንገድ ቢኖር አሪፍ ነበር። እና ጭንቀት የሰጠን ለድርሰት የሰጠን የጥቁርና የነጭ የሰማዩ የፎቁና የአረንጓዴዎቹ የሰጠው ኮንትረስት በጣም ጥሩ ነው። ከእንደገና ከድርቀት ይበልጥ እድሜ ነው ያየሁት እኔ እዚኛው ላይ። እድሜና ከተማ ቢሆን ጥሩ ነበር ብዬ አስባለሁ። ልክ ነህ። የተሰጠ ርስቱ ለመግባት ስለፈለግ አርስቱ ለመግባት ስለፈለግ ድርቅና አልከው እንጂ እድሜና ከተማ ቢሆን ጥሩ ነበር ብዬ አስባለሁ። ግን በቃ ትንሽ ቅር ያለችኛች እንትኗ ቅድም እሱ እንዳለው የቴክኒካል የሆነውን ነገር እሱ በጣም ብዙን ስለሚያውቀው ጭንቀት ገብቶታል። እና እሱን ነው በጣም ጥሩ ነው። አመሰግናለሁ። ስሜ ምንተስኖት አምባ ይባላል። ካሜራማን ነኝ። ተወልጄ ያደግኩት አዲስ ከተማ ወይ ደግሞ አብነት አካባቢ ነው። ከፎቶ ጋር እንዴት ተገናኛችሁ ይላልና፣ ከፎቶ ጋር የተገናኘሁት እንግዲህ ያው አድጌ ብቻ አይደለም ከልጅነቴ ነው። ብዙ የፎቶ ትዝታዎች አሉና ምናልባት ባልሳሳት አምስተኛ ክፍል ተማሪ ሆኜ ቤታችን ተዘረፈና በዛ አጋጣሚ በሻንጣ ሙሉ ነበረ የልደታችን ፎቶ፣ የተለያየ ፎቶዎች ነበሩና በጣም ብዙ ፎቶ ከመኖሩ አልበም ሁላ እንትን ብሎ አልበሞቹም ኖርማል ብትን ፎቶዎቹም ራሱ በሻንጣ ነበረ የነበሩትና ሌባው እንግዲህ ብር መስሎት ይሁን አዲስ ከተማ ገብቶ እንግዲህ በዛ ብር አይኖርም ያንንም የሚያል ግን ብር መስሎት ይሁን አላቅም ልብስ መስሎት ይዞት ወጣና ያ አጋጣሚ ያው ከማንሳት ደግሞ ወደ መነሳትም ማንሳትም ፍላጎቴን በዛው ጨመረው ማለት ነው። ወደ ፎቶ ጥበብ እንድመጣ ያበረታታኝ እንግዲህ ያበረታታኝ ከተባለ ምናልባት ሌባው ነው ማለት ነው።
ከዚህ ውድድር ምን ትጠብቃለህ ለሚለው እንደ ውድድር ያው አንደኛ ለመውጣት ነው ማስበውና መወዳደረው እንደ ውድድር ስታስብ ግን ደግሞ እስካሁን ካወራሁት አንጻር ግን ውድድርም ብቻም ሳይሆን አላፊነትም ጭምር ነው ብዬ ነው ማስበው ምክንያቱም ተፈጥሮን ማሳየት እኛ ባለኛ አቅም ኮንትሪቢዩት ማድረግ በፎቶ ማሳየው ምገልጠው ነገር ማስተምረው ሊሆን ይችላል እኔ ያየሁት ሌላው ያላየው ደግሞ እኔ ማሳየት የምፈልገው ነገር ይኖራል ስለዚህ በዚህ ውስጥ ሰዎች ግንዛቤ እንዲያገኙ መንከባከብ እንዳለብን መጠበቅ እንዳለብን በሁሉም ሰርፍ ደግሞ መልካም መሆን እንዳለብን ለማሳየት ከዚህ ውድድር አሳያለሁ ብዬ ተጠብቃለሁ ተሻጋሪ የትውልድ አሻራ ለማኖር ዝግጁ ነን ለሚለው ጥያቄ ያ ዝግጁ ነኝ በደብ የኖርስ በፎቶ ላይ ላሳየው ያሰብኩት ሐሳብ ለገልጾ ያሰብኩት ሐሳብ አቃቂር ነው እና በፎቶ ላይ አንድ ሰው ሲያየው ይሄን ፎቶ ምን ነገሮች ይታዩታል ለመልካም ለሚያስብ ሰው ክፉ ነገር ለሌለበት ሰው ጨለምተኛ ላልሆነ ሰው የሚታዩ 6 ነገሮች አሉ 3 የተፈጥሮ ነገሮች አሉ ሰማይ ይታያል የዛፉ ቅርንጫፍ ይታያል እንደገና ደግሞ ውሃ ይታያል ያንን የደመነ ዝና እንትን ነው ሰማይ ነው ስለዚህ ውሃው ደግሞ ያቆረው የዘነበው እሱን ያሳያል ሌላው አንድ ሀገር ደግሞ በለጸገ ምንላቸው ሀገራት ከሚገለጹበት ማለት ከሚታይበት አንዱ ኢኮኖሚ ሳንቲም ይታያል የኢኮኖሚው ሌላው እንጻው ይታያል ሁለተኛ የስልጣኔ እንትን ነው ሶስተኛው ደግሞ አስፋልቱ ያንን ለማሳየት ነው 6 ነገሮችን ማየት ይችላል ማለት ነው ትክክለኛ ሰው ግን አቃቂር ለሚያወጣ ሰው ግን የሚታየው አንድ ብቻ ነገር ነው ያም አስፋልት ላይ ያቆረ ውሃ ነው ስለዚህ አስፋልቱን አቃቂር ለማውጣት የተሰራው መሰረተ ልማት እንዴት ዋያቅ እንትን ያለ ብሎ ያቁራል ብሎ ያንን አቃቂር ነው የሚያወጣው ስለዚህ ይሄን ነገር ለማሳየት ነው በሶስተኛ ደረጃ ያው ሳነሳው ትንሽ መልእክት ከሆነ ብዬ የገለጥኩት ነገር አለ 5 ነገሮች እኔ ፈጠርኳቸው ነገሮች አይደሉ ያየሁት ነገር ነው እዛ ቦታ ላይ ያየኋቸው ነገር ነው ሳንቲሙ ግን እኔ ነኝ ያስቀመጥኩት የተቀመጠውም ደግሞ ወድቆ አይደሉ ትክክለኛ አቀማመጥ ነው የተቀመጠው ስለዚህ በእንትን ነው ለመልእክት ነው አለው ማለት ነው ያ ራሱ ችግኝ ነው ምክንያቱም እነዚህ ነገሮች መልካም የሚያዩ ሰዎችም ከሚያዩት ነገር ላይ አይተው ብቻ አይደለም እንትን የሚሉት ክፉንም አይተውታል ያንን ያቆረውን አይተውታል ስለዚህ ለዛ ደግሞ ለአረንጓዴ ልማት ችግኝ እንደሚያስፈልገው ሁሉ ያለኝን እዛሽ ጋር ኪሴ ስሪያ የነበረውን ሳንቲም አስቀምጫለሁ ለዛ አስፋልት ማሰሪያ ማለት ነው ያው እኛም አቃቂር ለማውጣት ነው የተቀመጠውና ከስራችን ጋር ከወደድኩት ልጀምርለ ሊሚትድ የሆነ ከለር አንተ የተናገርከው ነገር እኔ ተረድቻለሁ ወይስ ኦዲየንስ ይረዳዋል አሁን በሰራው ኮምፖዚሽን ስዕል ፎቶግራፍ ኢሜጅ ኢስ ፒስ ኦፍ አርት ወሬ አይፈልግም አንዳንዴ አንተ የምትለውን ሳይሆን እኔ የማየውን ነው የምረዳውና ያየሁት አንተ ያልከው ጋር ተመሳስቶልኛል አሁን ለአቃቂራችን ይመቸናልና በጣም ይወደድኩት በጣም ቶን ነው ልጅዋል ሊሚትድ ከለር ነው በጣም ግሬ ቶን ውስጥ ነው ከሊሚትድ በጣም ዝቅ ያለ ቶን ውስጥ ነው ያለውና አሁን ካየኋቸው ፎቶዎች እስካሁን ድረስ ካየኋቸው ፎቶዎች የተለየ ሪፍሌክሽን ወደ ኋላ መመለስ ብዙ ልትልበት ይችላል አሁን ከተናገርከው በላይ ብዙ ልትናገርበት የምትችለው በደንብ ዝቅ አርጋዋልና የዳያጎናል ደግሞ የቆረጠው ዋናውን የሪያሊቲውንና ሪፍሌክሽኑን የቆረጠው ቦታ የኮምፖዚሽኑ በጣም በጣም ወሳኝ ቦታ ላይ ስለሆነ ሳንቲሞቹን ያስቀምጥክባቸው ቦታዎች በጣም በጣም አሪፍ ናቸው ሳንቲሞቹ ባይኖሩ ደግሞ ለኔ በጣም ወዳቸዋለሁ ለኔ ግን በጣም የተሳካ ነው ጥሩ ነው ሰግ ከሞላ ጎደል እስማማለሁ ካንተም ጋር ምንድነው ሞኖክሮም መሆኑ ኦልሞስት
ኮምፖዚሽኑ በጣም አሪፍ ነው። ሪፍሌክሽኑ ያው ለየት ያለ አይን ኦር ደሞ ለየት ያለ እይታ እንዳሳየህን በዚህ ፎቶ ያስተውቃል። Of course, Uha is life. ህይወት ነው። ከሱ ጋር ተጓዳኝ ነገሮች ያው አየር፣ እሳት፣ አፈር አንዱን አካል እዚህ ላይ በደም ገልጸዋል። አስፋልቱ ነው አንድ ሌየር ሆኖ አፈሩን የሸፈነበት፣ ግን የቅጠሉ መኖር የዛፉ መኖር ህይወት ነው። እሱም ከሞላ ጎደል ጥሩ ሩል ኦፍ ሰርዱንም ተጠቅመሃል። ኮምፖዚሽኑ ኢትስ ናይስ አሪፍ ነው ለኔ።